ሰላም ሰላም ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁኝ። ለዚህ ጠቃሚና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን እኔ በየጊዜው የምለቀው ቪዲዮ በኖቲፊኬሽን መልክ ወደ እናንተ እንዲደርስ ማድረጋችሁን አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁት እጅግ ጠቃሚ የሆነ መረጃ ነው ማለት ነው። እሱስ ምንድነው ካላችሁኝ እዚህ ጋር ታይትል ጋር ተጽፎ እንዳያችሁት ወደምንፈልገው ሀገር ያለምንም ክፍያ በነፃ ቤተሰቦቻችን ጋር መገናኘት እንችላለን ማለት ነው። ምንም አይነት ክፍያ ሳንከፍል ከቤተሰቦቻችን ጋር መገናኘት እንችላለን። እንዲሁም በጣም ብዙ የሆነ ቴክስት መጻጻፍ እንችላለን ማለት ነው። በተለይ ቴክስት ፍሬንድ ካላችሁ በቴክስት ብቻ የምትገናኙት የቤተሰብ ጓደኛ ካላችሁ በዛ መልክ መገናኘት ትችላላችሁ። እናንተ የምትገናኙበት ሰው ሶሻል ሚዲያ የማይጠቀም ከሆነ ወይም ደግሞ ኢንተርኔት የማይሰራበት ቦታ ከሆነ ያለው ማለት ነው። ይሄንን ሶፍትዌር ወይም ደግሞ ይሄንን ዌብሳይት በመጠቀም እጅግ ቀላል በሆነ መንገድ ማለት ነው ከቤተሰቦቻችሁ ጋር ነፃ የመልእክት መላላክ መደራረግ ትችላላችሁ ማለት ነው። ስለዚህ ሁላችሁም ይሄንን ተጠቀሙት። እኔ ከ3 ጊዜ በላይ ቴክስት አድርጌ አይቼዋለሁ ማለት ነው። በትክክል ይሰራል። እሱንም እንዴት እንደተጠቀምኩና እንዴት መድረሱን በምን መልኩ ነው ያወቅኩት የሚለውን ነገር አሳያችኋለሁ ማለት ነው። ሁሌም ጠቃሚ የሆነ ነገር ነው ወደ እናንተ የማደርሰውና ይሄንን ጠቃሚ ቻናል ቪዲዮ ላይክ በማድረግ ጀምሩት። ስለዚህ አሁን ወሬ አላበዛባችሁ። አሁን ቀጥታ ወደ ትምህርታችን የምንገባ ይሆናል። እንግዲህ ከናንተ የምትጠበቀው ምንም አይነት ስቴፕ ሳዘሉት ሁሉንም ስቴፕ ተከታተሉት። ቀላል የሆነ ሶፍትዌር ነው። ስለዚህ እስከ መጨረሻ ቪዲዮን ተከታተሉት። እዚህ አሁን ቀጥታ ወደ ትምህርታችን እንገባለን። መጀመሪያ ምን እናደርጋለን? እንደተለመደ ጉግል ክሮም ውስጥ እንገባለን። ከገባን በኋላ እዚህ ጋር ስክሪን ላይ እንደጻፍኩላችሁ www.metaapps.com ብለን ሰርች እናደርጋለን ማለት ነው። ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ ታገኙታላችሁ። በዚህ መልክ ሰርች አድርገን እንገባለን ማለት ነው ወደ ዌብሳይቱ። እንግዲህ ወደ ዌብሳይት ከገባን በኋላ ምን እንደሚፈጠር አብረን እናያለን ማለት ነው። ይሄው እንደምታዩት እንግዲህ የዌብሳይቱ ዳሽቦርድ ይሄን ይመስላል። በጣም ብዙ ነገሮች አሉት። በነገራችን ላይ ብዙ ነገሮች እዚህ ላይ ስላሉ እነዚህንም ገብታችሁ ብትጠቀሙ ሁሉም ጠቃሚ የሆነ ነገር ብቻ ነው እዚህ ላይ ያለውና ገብታችሁ እዩት። ለማንኛውም ዛሬ እኛ የፈለግነው ግን ፍሪ ሲኤምሲ ወይም ደግሞ ከክፍያ ነፃ የሆነ ሜሴጅ አላላክ ስለሆነ የፈለግነው እዚህ ጋር እንደምታዩት ፍሪ ሲኤምሲ ቱ ኢትዮጵያ የሚል አለ። ሴንድ ፍሪ ሲኤምሲ አለ እዚች ጋር ታች። እዚህ ጋር ቀይ ምልክት ያረኩበት ማለት ነው። እኛ እዚች ጋር እንነካዋለን። ልክ እቺኛውን ከነካም በኋላ ምን እንደሚፈጠር አብረን እናያለን። እንደዚህ ሲመጣባችሁ እንግዲህ ኤክስ አድርጉት። ኤክስ በማድረግ ውጡት። ማስታወቂያ ሲመጣባችሁ ከዛ እዚህ ጋር እንደምታዩት ይሄው ብዙ አይነት ጽሁፎች አሉ ከላይ። እናንተ ከፈለጋችሁ ይሄን ጽሁፍ እዛ ጋር ኮፒ አድርጋችሁ እዚህ ፔስት ማድረግ ትችላላችሁ። በእንግሊዝኛም በአማርኛም ተጽፏልና ካልፈለጋችሁ ደግሞ ታች እዚህ ጋር ኢንተር ዩር ሜሴጅ ሂር የሚል ቦታ ላይ የምትፈልጉትን ያክል ጽሁፍ በምትፈልጉት ቋንቋ መጻፍ ትችላላችሁ ማለት ነው። ከዛ በፊት ግን ምን እናደርጋለን? ሴንድ ሲኤምሲ ቱ ነምበር ነው እዚህ ጋር ከላይ ማለት ነው። እሱ እዚህ ጋር ማለት ነው ስልክ ቁጥሩን እናስገባለን ማለት ነው። መላክ ወደምንፈልገው ሰው ወይም ደግሞ የቤተሰቦቻችን ሊሆን ይችላል የጓደኞቻችን ስልክ ቁጥር እዚህ ጋር እናስገባለን ማለት ነው። +5 19 ብሎ ስለሚጀምር እኛ ቁጥሩን ብቻ እናስገባለታለን ማለት ነው። ስለዚህ እዚህ ጋር ነው አሁን +5 19 ብሎ ስለሚጀምር 1200 ብዬ ጀምሬያለሁ ማለት ነው። ስልክ ቁጥር የወንድሜ ስልክ ቁጥር አስገብቻለሁ። እናንተም በዚህ መልክ የምትፈልጉትን የሰው ስልክ ቁጥር እዚህ ጋር ታስገቡታላችሁ ማለት ነው። ከዛ በመቀጠል እንግዲህ ታች እንወርዳለን። እዚህ ጋር ነው ወሳኙ ነገር ማለት ነው። ኢንተር ዩር ሜሴጅ ሄር የሚል ቦታ ላይ
የምትፈልጉትን አይነት መጻፍ ትችላላችሁ፣ የምትፈልጉትን ነገር ማለት ነው። እኔ ለምሳሌ ለእናንተ ለማሳየት ብዬ ሰላም ወንድሜ ደህና ነህ ልበለው። ይሄው እንደምታዩት ከዛ በመቀጠል እዚች ጋር አሁንም ቀይ ምልክት ያደረኩባት ቦታችኛም ባይ ቼኪንግ ዚስ ቼክ ቦክስ የምትለዋን ክሊክ እናረጋታለን ማለት ነው። ከዛ በመቀጠል ወደ ታች ወረድ ብለን አምኖት ሮቦት የምትላለች ሮቦት አለመሆናችን ማሳወቅ አለብን። እዚች ጋር ክሊክ እናደርጋለን ራይት ሲሆንልን ማለት ነው። በመቀጠል በመጨረሻ ጨርሰናል። እዚህ ጋር ምን እናደርገዋለን? ሴንድ ሜሴጅ የሚል አለ። ሴንድ ሜሴጅ የሚል አለ። እሱን አንድ ጊዜ ክሊክ እናደርጋለን። ከዛ በመቀጠል ውድና የተከበራችሁ የቻናሌ ቤተሰቦች እንደምትመለከቱት እዚህ ጋር ሜሴጅ ሰክሰስፉሊ ኪውድ ፎር ሴንዲንግ የሚል ቴክስት ለኔ መጥቶልኛል ማለት ነው። የጻፍኮ ወይም ደግሞ የላኮ ሜሴጅ በትክክል ደርሷል እያለኝ ነውና እንግዲህ እንደምታዩት ነው። ሁላችሁም ተጠቀሙት፣ እጅግ ተጠቃሚ ትሆናላችሁ ብዬ አስባለሁ። ምክንያቱም አንዳንድ ሰዎች ኢንተርኔት ቤተሰቦቻችን ኢንተርኔት ቦታ ላይ ኖሩ ስለሚችሉ ማለት ነው። ለነዛ አይነት ሰዎች ይጠቅማል እና ሁላችሁም ብትጠቀሙ ግን እጅግ ጠቃሚ ነው እላለሁ። እሺ ውድና የተከበራችሁ ቻናሌ ቤተሰቦች ዛሬ ይዤላችሁ የመጣው ትምህርት ይሄን ይመስል ነበር። እጅግ እንደተማራችሁበት ተስፋ አደርጋለሁኝ። ሁሌም በዚህ ቻናል ጠቃሚና ቁም ነገር አዘል ብቻ ስለሆነ የምለቀው ቻናሌን ገብታችሁ ብዙ ቪዲዮዎችን ለቅቅ ያለው ማለት ነው። ከዚህ በፊት በተለይ ጀማሪ ዩቲዩበሮችን በተመለከተ ብዙ አይነት ቪዲዮዎችን አፕሎድ አድርጌያለሁ። ገብታችሁ ተመልከቱት። እንደምታዩት ሁሉ ቪዲዮዎቼ ስለ ዩቲዩብ ነው የሚያወራው። ገብታችሁ ቼክ አድርጉት። በተለይ እንዳልኳችሁ ጀማሪ ዩቲዩበር ካለ እዚህ ጋር በመግባት ቪዲዮስ የሚል ውስጥ በመግባት ማለት ነው ሙሉ መረጃውን ማግኘት ይችላል። ቻናል ግምገማም አለ፣ ጥያቄና መልስ አለ። እንዲሁም አፕሊኬሽኖች፣ የዩቲዩብ ስቱዲዮ ሴቲንጎች መጠቀም ያለብንና መጠቀም የሌለብን ጉዳትና ጥቅሙን በሙሉ እዚህ ቪዲዮ ላይ ያብራራላችኋል ማለት ነው። ስለዚህ ገብታችሁ ተመልከቱት። እንግዲህ ውድና የተከበራችሁ ቻናሌ ቤተሰቦች ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና